የዋት ሰራዊት ወይም ደሞ የጁንታ ብለን የምንጠራው አንደኛ ተገዶ የመጣ እንደሆነ አመራሩ መዋጋት ታችኛው መዋጋት የለብንም ስለሚል አመራሩ አስገድዶ ሊያዋጋ እንደሚችል የውጊያ ልምድ ያለውና ነባር አመራር ያለበት ነው ድሮ ከተትግሉም ጀምሮ በኢትዮጵያ ኤርትራ ጦርነት በነበረም ጊዜ ጀምሮ ይጀምሩ የመጡ እኛንም ሲመሩን የነበሩ መሪዎች ናቸውና ያስተማሩን ለዚህ ደረጃም ያደረሱን እነሱ ናቸውና ይሄ የውጊያ ልምዳቸው ተጠቅመው ሰራዊቱን ቢሆን አስገድዶ ሊያዋጉት ይችላሉ ነገር ግን ትጥቅ ደግሞ የተሟላ አይደለም በተኳሽ አይደለም የተሟላ ትጥቅ አይደለም እንደመጀመሪያው የተሟላ መድፍ እና ታንክ የለም ያሉትም ቁምብላ ያላቸው ስለዚህ ቢጠነክርና ቢጠንከሩ ቢዋጉና የሆነ ነገር ቢያደርጉ ከሰዓታት ባልበለጠ ሊሆን እንደሚችል እና በዚህ ታግዞ በቀጣ ወልዛ መግባት ምንም ሊያግድ የሚችል ነገር እንደሌለ የሚል ጥናት ተይዞ ከዚህ ጋር ታይዞ ነው ዝግጅቱን ታሳቢ የተደረገው አንደኔ ወደ ሰራዊቱ መጥቶ ምልምል መጥቶ سنقبل ቅስቀሳዎች እናደርጋለን በራስ ፍላጎት ሀገራዊ ስሜትና ፍቅር ይዞን ነው የመጣን እንጂ ተገደና መጣንም ይላሉ አይነም ይታወቀው ምንድነው ያመላመሉ በየክልሉና በየዞኑ በየወረዳው ምን ያክል ወጣት እንዲመለመል ኮታ ይሰጣል በዛ ኮታ መሰረት ነው ተመልምሎ የመጣ ይመስል እንጂ በተጨባጭ አሁን ዝም ብለህ ቅስቀሳ ስታደርግ የሆነ ነገር ስታደርግ ተገድጄ መጥቻለሁ እኔ ብሎ የሚል የለም ነገር ግን በውትድርናው ጸንቶ ያለመቆየቱ የሚያሳየው ነገር ደግሞ ሲከዳት አይዋለ ያው እንግዲህ በውትድርናው ጸንቶ ያለመታገል ያለው ሁኔታ መነሻ ያደረገ ነው ወይስ ያለው የውጊያ ባህሪ ትክክል አይደለም ብሎ ስላመነበት ነው ወዝ ባላቀውም የሚከዳለ ሁለተኛ በውጊያ ደረጃ ሲወሰድም ባለበት ምሽግ ላይ ጸንቶ ያለመዋጋት የሚመስል ነገር አለ እዚህ ጋር ተያይዞ ስታየው ዝም ብለህ እንደመላመት ነው እንደ ለተል ትችል ይሆናል ከድሜ በታች አሁን መመዘኛው መስፈርቱ አንድ ወታደር ወደ ወታደርና እንዲቀጠር የሚፈልግ ከ18 ዓመት በላይ ነው ግን አልፎ አልፎ ከዛ በታች የሆኑ ልጆች አሉ አንደኔ ትጥቅ ለማስታጠቅም የሆነ አንድ ወታደር መሸከም ይገባውን ሎድ ላለማሸከም ብለ ስለማይችሉ ዝም ብለን ስታፋካዊ በወፖ በተለያየ ነገር ምን እናስቀምጣቸው አሉ ትንሽ ጠንካራ እንስከሚሉ ድረስ ብለን እንደዛ አልፎ አሉ ሸኔና ጁንታ የኢትዮጵያ አሸባሪ ኃይል ናቸው ተብሎ በመንግስት ተፈርጇል እና አሁን ሸኔን ደግሞ በሰላማዊ መንገድ ካልሆነ በኃይልን በማጥፋት እዛው እንዳለ ጁንታው ማጥፋት ነው ተብሎ ይታሰባል ይሄ መነሻ ተደርጎ በሸኔ ላይ ሲጀመር አልሸባብ ጀምሯል እዚህ ላይም ጁንታ አለበት ስለዚህ ጁንታን አልሸባብን ደግሞ በማጥፋት እዛው እንዳለ ጁንታን ማጥፋት ነው ተብሎ ይታሰባል ይሄ እንደሆነ ነው ያለው ሁኔታ ሁሉም ከዚህ ጋር ተሰሰር ያለው በመሆኑ ነው ተብሎ ይታሰባልና የሚነገርም በዛ ነው እኛም በዛ ነው ብለን እንወስዳለን እንጂ የኢትዮጵያ መንግስት ለማጥፋት ራሳቸውን ችለው ያደረጉት ነው የሚለው ነገር በተወሰደ አይመስልም አልሸባብ በተለይ ካሁን በፊትም ዲጃር ጦርነት አውጆ የነበረ ስለሆነ ይታወቃል ነገር ግን አሁን ጋር የተያዘው ነገር ግን አሁን የተያዘው ጋር ሲያይ ግን ከዚህ ጋር የተያዘ እንደሆነ ስለዚህ እነሱም ባሉበት ሲጠፉ ያው ጁንታውም እየተዳከበ ሊሄድ የሚችልበት ነው ተብሎ ምንድቅር ተይዞ ይሄ እየተሰራበት ያለ ነው ወያኔ ጁረጅም ነው ቀደም ብሎ በስልጣን ላይ በነበረበት ጊዜ ብዙ በኢትዮጵያ ሀብት ዲፕሎማቶችን ፈጥሯል ዲፕሎማሲ ያለው በእነዚህ አመካይነት ይተከማል ሁለተኛ ሰርጎ በመግባት ገንዘብ በማፍሰስ በእነዚህ ጉዳዮች ላይ እየፈጠረው ነው በሚል ሁለተኛው አንድ ወቅት ይመስለኛል ሁለት አውሮፕላኖች ሽሬ ላይ በማረፍ መሳሪያ አራግፈዋል ይባላል እንደ አመት ይሄ ቢሆንም እንደ ሀገር ካለው የኛን አቅም ሊገድቡ የሚችል አይደለም የሚል ነው ጥይት ከመያዝ ጋር በተያያዘ የኛን አቅም የተኩስ አቅማችንን ሊገድቡ የሚችል አይደለም ያሁን ውጊያ እኔ ባስኩበት አቅጣጫ የመጀመሪያ የጀመረው ባንድ ግንባር ነው የተወሰነ መገፋፋት ነበረው ያን መገፋፋት አስተካክለን በቦታችን ላይ ነበር ነገር ግን የዋት ሰራዊት እሱ ምንድነው ያደረገው ዘጊ ኃይል በመተው በጀርባ ነው ቆርጦ ያለፈው እህ ቆርጦ ሲያልፍም የበላይ አካል ነገር ያለው ሪፖርት አድርግ ያለው ሌላ ኃይል ይመጣል አጋጅ ይመጣል ተብሎ ተነግሮኛል ተባበቅ ነበር ምሽገን ይያለው በኋላ ولا كالوتشا من نجاروم بريديو مجانيا سنجر عدو يتدرجادو المتال للوشم تدرجتو المتالو تنشان دندوتالي باسدسنيا مسولتنيا كابابي فيلا درجسالا سوكومانون استكاكو يمتانو تولو in نجري نبر نجرين فتانو فتنة نبر متان فتانو ببوزو اكتاشا سرماتكات تمكو لني باراتاكتاشا سرماتكات متوبنيا يوات سراوت مالا አራቱን ማቅጣጫ ወጣት አልቻለም የጽናት የጸንቶ የመዋጋት ችግር በእኛ ሰራዊት ችግር እንዳለው አይቻለም በዋት ያለው ሰራዊት ደግሞ ጸንቶ የመዋጋቱ እልህ ቁጭት ያለው በመሆኑ ጸንቶ ነው የታዋጋው ሰብረ ለመውጣት የሞት ሽረት ነው ምንም ሊያሳልፉን አልቻለም በዛን ጊዜ ነው እኔም ቆሰልኩ አዛየም ምክትልም የተሰዋው نا تنكرر وجا نا فتان فتان يمتال بلو بما تبقى بتبوتا بما يهون بزي لتواجه يمشي بلو متاسب بتبوتا مشمر نبر يمتوي نبر وتنا سلزي بزي عينت مواجهة سنة كليل لو سراويتو خذوا مسارية بتتاتك زمانها مسارية بتتاتك واجه الله يدلهم ورني يتورور مدف هنا كلالهم ለምሳሌ በዋት የተወረወረው መድፍ በጣም ብዙ አይደለም እኛ ጋር ያደረሱት በቦምብና በክላሽ ነው እኛ ደግሞ መድፎች ነበሩን ታንኮችም ነበሩን እነሱን ይዘን ደግሞ ያው ተሸንፈናል የነበረው የውጊያው ሁኔታ ነው አጀሁም كم ታጀሁም ይልኩም መስዋዕት ዘኸፈልኩም አይንም በርካኸን ይንዋህ ይምረር ይተሐላለህ በምንም تعوت يتطرف تحدريت عبر كتكونيها